ቀዲሙ ዜነወነ አብ በይውጣ እንተ ይእቲ አሰርቱ ቃላት ለተጽሕፈ በአጻጽዒሁ ለእግዚአብሔር ወመሃረነ ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከመ አንተ ባሕቲትከ አቡሁ ሎቱ ወውእቱ ባሕቲቱ ወልድ ለከ ከመዝ ነአምን ዘአልቦቱ እም በሰማያት ወአብ በዲበ ምድር ዘወረደ እም ሰማያት እንዘ አልቦ ዘአምር ምጻቶ ዘእንበለ አቡሁ ባሕቲቱ ወጰራቅሊጦስ መንፈሰ ጽድቅ አደረ ውስተ ከርስኪ ወጾርኪዮ ተሳተ አውራሃ ተፈሰው ሰማያት ወተሃሴት ምድር በልደቱ ለወልኪ መልአክ ዜነወ ፍስሓ ወሃራ ሰማይ ሰብሁ እንዘ ይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእጓለ እመሕያው ስምረቱ ወኖሎት በቤተልሔም አንከሩ እምዘ ርእዩ ወሰምዑ ሰብአ ሰገል ርእዮሙ ኮከበ መጹ እምርሑቅ ብሔር ከመ ይስግዱ ለወልድኪ ወይግነዩ ለኪ ውእቱ ኮከብ ዘመርሖሙ እምስራቅ ወአብጽሖሙ እስከ ቤተልሔም ወቆመ መልእልቴኪ ሀባሎኪ አንቲ ምስለ ሕፃንኪ ወርእዮሙ እልግቱ መሰግላን ተፈስሑ አብየ ፍስሓ ቦኡ ሀቢሁ ወቆሙ ቅድሜሁ ወወርቁ ዲበ ምድር ወሰገዱ ሎቱ ወአርሃው መዛግብቲሆሙ ወአብኡ ሎቱ አምሃ ወርቀ ከርቤ ወስሂነ ወይቤሉ አምሃ አባይነ ለከ እጣነ አቅረም ለከ እምዚአከ ለክቡር ስምከ ኦ አምላክነ በእንተ ኃጢአተ ሕዝብከ ከመ ትትወከብ ስእለቶሙ ወመጻእቶሙ ዘመጻእከ ከመ ትስረየሎሙ ኃጢአቶሙ ወልኪ ሳህሎ ይክፍለነ ሰአሊ ለነ ቅድስት